ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ይህ ወቅታዊ ዝግጅታችን ነው። በዚህ ዝግጅት አሸባሪው የትህነግ ቡድን የአማራን ህዝብ ለምን አምርሮ ይጠላል? በዚህ የጥላቻ ጥጉ ልክ ደግሞ የአማራ ህዝብ የወራሪውንና ተስፋፊውን ቡድን ጥላቻ ተረድቶ ምን አይነት አጸፋ መስጠት አለበት? እንደዚሁም ደግሞ የአውዳሚውንና ወራሪውን ቡድን ጥፋቶች ተረድቶ ለዓለም አቀፉ ማህበረሰብ በማሳወቅ በኩልስ ምን ማድረግ ይጠበቃል የሚሉ ነጥቦች ላይ ቆይታ እናደርጋለን። በዚህ ጉዳይ ላይ አብረው ቆይታ የሚያደርጉት ደግሞ የጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትሩ አቶ ገዱ አንዳርጋቸው ናቸው። አስማማው በቀለ ነኝ። አብራችሁን ቆዩ። አቶ ገዱ፣ አብረውን ቆይታ ለማድረግ ስለወደዱ በጣም እናመሰግናለን። እኔም በጣም አመሰግናለሁ። መልካም። አሸባሪው እና ወራሪው የትህነግ ቡድን በተደጋጋሚ በአማራ ህዝብ ላይ ያለውን ጥላቻ በተለያዩ መልኮች ገልጿል። አሁን ደግሞ ግልጽ ወረራ እየፈጸመ በርካታ ውድመቶችን እያደረሰ ይገኛል እና የአማራን ህዝብ ይህን ያክል አምርሮ የሚጠላበት ምክንያት ምንድን ነው ይላሉ? በጣም አመሰግናለሁ። እንግዲህ የትግራይ ወራሪ ኃይል የአማራን ህዝብ እንደ ዋነኛ ጠላት አድርጎ ስራ ሲሰራ ይሄ የመጀመሪያ ጊዜው አይደለም። እንግዲህ ወደ ታሪክም በምንወስድበት ጊዜ ወደ ኋላ የትግራይ ልሂቃን ሁልጊዜ የበላይ ለመሆን ጥረት ሲያደርጉ ኑረዋል። ወደ ኋላ ታሪካችን ስንመለከተው ከአቅማቸው በላይ የበላይነት እነሱ የፈለጉትን የሚያደርጉበት አገር እንዲኖር ከፍተኛ ፍላጎት አላቸው። ብዙ የሚጠቀሱ በታሪክ ውስጥ በምሳሌነት የሚነሱ ጉዳዮች አሉ። ከዚህ አኳያ ይህንን ህልማቸውን ለማሳካት በውስጥም ከውጭ ካሉ ጠላቶቻችን ጋር ተባብረው ጥረት ያደረጉበት ጊዜ የሚታወቅ ነው። ከዚህ አንጻር ይሄንን በሚያደርጉበት ጊዜ በእነሱ እሳቤ ይሄን ዶሚናንት ወይም ደግሞ አድራጊ ፈጣሪ የመሆን ህልማቸውን እንዳይሳካ የሚያደርገው እንቅፋት የሆነባቸው በእነሱ አስተሳሰብ የአማራ ህብረተሰብ እንደሆነ አድርገው ይገነዘባሉ፣ ያምናሉ። ይህንን ለማለት ብቻ ሳይሆን ቀደም ሲል በእነሱ የተጻፉ ጽሁፎችን ብናይ በምሁራኖቻቸው፣ እንደገና ደግሞ በትጥቅ ትግል ወቅት እንደ መቀስቀሻ እንደ ማነሳሻ ሲጠቀሙባቸው የነበሩትን መፈክሮቻቸውን ኋላ ደግሞ ያን የሚፈልጉትን አድራጊ ፈጣሪ የመሆን በኢትዮጵያ ላይ ባሳኩ ጊዜ ደግሞ ባለፉት 27 ዓመታት አካባቢ አማራው ቀና ብሎ መልሶ ያንን አድራጊ ፈጣሪ የመሆን ህልማቸውን ያጨናግፍብናል ብለው ስለሚያስቡ በተለያየ መንገድ አማራውን የማሸማቀቅ በልዩ ልዩ መንገድ በፖለቲካው፣ በኢኮኖሚ፣ በማህበራዊ መስክ የማሸማቀቅ ስራ ትኩረት ሰጥተው ሲሰሩ የኖሩበት ጊዜ እንዳለ እንገነዘባለን። እነሱ ባላቸው በያዙት ስልጣን ባላቸው አቅም ላይ ተመስርቶ ከሚያደርጉት አማራን የማሸማቀቅ አንገት የማስደፋት ስራ በተጨማሪ የአማራ ህዝብ ለፍቶ አደሩን ሰርቶ አደሩን ህዝብ ጭምር በሌሎች የኢትዮጵያ ህዝቦች በሌሎች ወንድሞቹና እህቶቹ እንዲጠረጠር እንዲጠላ ሰፊ ስራ ሲሰሩበት የቆዩ መሆኑን እንገነዘባለን። እንደዚሁም ደግሞ የነሱ ቅጥረኞች የሆኑ ኃይሎችን በማደራጀት በቀጥታም ይሁን በተዘዋዋሪ መንገድ በአማራ ላይ ጥቃት እንዲደርስ በሰፊው ሲሰሩ ቆይተዋል። አሁንም እየሰሩ ነው ማለት ነው።
ስለዚህ ይሄ ሁሉ ስራ በታሪክ አድራጊ ፈጣሪ ለመሆን የበላይ ለመሆን የነበራቸውን ህልም እንዳይሳካ አድርጎት ቆይቷል ብለው የሚያምኑት አማራውን ስለሆነ በተለያየ መንገድ አማራውን ከሌላው የኢትዮጵያ ህዝብ የመነጠል በትውልድ በትግራይ ህብረተሰብ ውስጥ ከሊቅ እስከ ደቂቅ አማራ እንደ ቀንደኛ ጥላት ተደርጎ እንዲታይ አድርገው ለዘመናት የሰበኩበት ሁኔታ አለ። ይሄ ከታሪክ አኳያ ስንመለከተው፣ በሌላ መልኩ ደግሞ ከቅርብ ጊዜ ወዲህ ደግሞ በ27 ዓመት አግኝተውት የነበረውን ሁሉን ነገር ተቆጣጥረው ፖለቲካውን፣ ኢኮኖሚውን፣ ዲፕሎማሲውን ሁሉንም ነገር ተቆጣጥረው በኢትዮጵያ ስም የፈለጉትን ሲያደርጉ ከሌሎች የኢትዮጵያ ህዝቦች ጋር በመተባበር በግንባር ቀደምነት ከአድራጊ ፈጣሪነት እንዲወርዱና በልካቸው እንደ ማንኛውም ኢትዮጵያዊ የድርሻቸውን እንዲያገኙ የድርሻቸውን ሚና እንዲወጡ ለማድረግ የተካሄደው ትግልም አማራው እንደ ዋነኛ ይህን ያደረገው አማራ ነው ብለው ያስባሉ። ስለዚህ ከታሪክም ሲወርድ ሲዋረድ ይመጣል። በአስተሳሰብ ደረጃ ጸረ አማራ የሆነ አመለካከት፣ በሌላ መልኩ ደግሞ ከቅርብ ጊዜ ወዲህ ደግሞ ከፌዴራል ስልጣን እንዲወርዱ ያደረገው አማራ ነው ብለው ገና ወደ መቀሌ በሚሄዱበት ጊዜ ያወጁት አዋጅ ቢኖር ዋነኛ ጠላታችን አማራ ነው ብለው ነው እንትን ያሉት ማለት ነው። እና ስለዚህ አማራ ላይ ያነጣጠረ አማራን በዋነኛ ጠላትነት በደመኛ ጠላትነት ለይተው በራሳቸውን በቀጥታ እነሱ ባደራጇቸው ቅጥረኞቻቸው ማማካኝነት በሌሎች የኢትዮጵያ ህዝቦችም እንዲጠረጠር በማድረግ አማራ ፍዳውን እንዲያይ እያደረጉት ያለው የትግራይ ልሂቃን የማይጠረቃ ፍላጎት የበላይ የመሆን ፍላጎት እንዲጨናገፍ አድርጎብናል ብለው ስለሚያስቡ ነው። ይህ አሸባሪና ተስፋፊ ቡድን አሁንም በተንቀሳቀሰባቸው አካባቢዎች እየፈጸማቸው ያሉ ድርጊቶች የዚሁ ማሳያ ሆኖ መጠቀስ የሚችሉ ናቸውና በእርሶ እይታ እና ባለውት መረጃ መሰረት ይህ አሸባሪና ተስፋፊ ቡድን በተለያዩ አካባቢዎች ወረራ ፈጽሟል፣ በተለያዩ አካባቢዎችም ከባድ ጥቃት እየተፈጸመበት እንደሆነ ይታወቃልና በተንቀሳቀሰባቸው አካባቢዎች ላይ የፈጸማቸው ከፍተኛ የሆኑ ሰብአዊና ቁሳዊ ውድመቶች እንዴት ነው የሚገለጹት? እንግዲህ የትግራይ ወራሪ ኃይል ወደ አማራ ክልል መግባት ከጀመረባቸው ጊዜያት ጀምሮ ብዙ ጥፋቶችን ፈጽሟል። በሰሜን ወሎ፣ በዋግ ሀምራ፣ በሰሜን ጎንደር፣ ከቅርብ ጊዜ ወዲህ ደግሞ በደቡብ ጎንደር አካባቢ በገባባቸው ቦታዎች ሁሉ ምናልባትም በአንድ ቃል ለማጠቃለል ኢትዮጵያ ውስጥ በተካሄደ ወረራ፣ የውጭ ወረራ በዚህ መልኩ ህብረተሰብን ለማደሄት አካባቢ ለማራቆት ሆን ተብሎ የተሰራ ስራ አላነበብኩም፣ አይቼም አላውቅም። ምንድን ነው የሆነው? በገቡባቸው አካባቢዎች የመጀመሪያው የመንግስት መዋቅር ተቋማት የሚባሉትን ያፈርሷቸዋል። ከዛ ህብረተሰብ የሚገለገልባቸውን የጤና፣ የትምህርት፣ የግብርና እና ሌሎች መሰረተ ልማቶችን በሙሉ ማለት ይቻላል ይዘርፏቸዋል። አንድ ሁለት ምሳሌ ላንሳ። ለምሳሌ በገቡባቸው ሆስፒታሎችን ብንወስድ ከቆቦ ጀምረን ቆቦ፣ ወልዲያ፣ ኮን፣ መቄት፣ ላሊበላ፣ ሰቆጣ
ነፋስ መውጫ አዲያርቃይ እነዚህ መርሳ እነዚህ አካባቢዎች ላይ ሆስፒታሎችን ብቻ ነው አሁን ያነሳሁት። ምናልባትም ጣራና ግርግዳቸው ሲቀር በስተቀር ሁሉንም ቁሳቁስ ቋሚ ቃዎችንም አላቂ ቃዎችንም ሁሉንም ዘርፈዋቸው ሁሉንም ጭነው ወስደውታል ወደ ትግራይ። የትምህርት ቤቶች ቁሳቁሶች የቴክኒክና ሙያ የሁለተኛ ደረጃ ትምህርት ቤቶች የአንደኛ ደረጃ ትምህርት ቤቶች የጤና ጣቢያዎች እቃዎች በሙሉ ተዘርፈዋል። የኤሌክትሪክ ጋር የተያዙ የመሰረተ ልማት የስልክ እና ሌሎች የልማት አውታሮችን አበላሽተዋቸዋል። መሄድ የማይችሉትን መውሰድ የሚችሉትን ደግሞ ዘርፈው ወስደዋቸዋል። እንደዚሁም በእነዚህ አካባቢዎች ህብረተሰቡ የሚገለገልባቸው የህብረተሰቡ ተቋማት የሆኑት ህብረት ስራ ማህበራት ተዘርፈዋል። የሸማቾች ህብረት ስራ ማህበራት እነዚህ የመሰሉ የህብረተሰብ ከመንግስት ጋርም ግንኙነት የሌላቸው የህብረተሰብ የህዝብ የሆኑት ተቋማትንም በሙሉ ዘርፈዋቸዋል። የሚገርመው እነዚህን እያደረጉ አርሶ አደሩን እንዴት ያሞኙታል? እናንተ ጋር ጠብ የለንም ይሉታል። ነገር ግን የሚታከምባቸውን የጤና ተቋማቱን እያወደሙ እየዘረፉ የትምህርት ልጆቹ የሚማሩበት የትምህርት ተቋማትን እየዘረፉ እየወሰዱ እያወደሙ የስልክ የመብራት አገልግሎትን የመጠጥ ውሃ ተቋማትን እያበላሹ የሚዘረፈውን እየዘረፉ ህብረተሰቡ ጋር ጠብ የለንም ይላል። ጨማሪ ሰብአዊ ውድመትም ደግሞ በሰፊው እንዳደረሱ ይታወቃል። እና ከዚህ ጋር ያለው መረጃ ምንድን ነው? ከዚህ ከነፋስ መውጫ እስከ ቆቦ ድረስ ብንመለከት በርካታ ወጣቶች ተገለዋል። ሲቪሊያን ወታደር ሆኖ የተዋጋቸውን ማለት አይደለም፣ ወይም ደግሞ የፖለቲካ ስልጣን ይዞ ከዛ ጋር ያለ ሰው ማለት አይደለም። ንጹሐን ነዋሪዎች ወጣቶችን ገለዋል። በርካታ ሰዎች ሙተዋል። የሴቶች ተደፍረዋል። ህብረተሰቡ በየቀኑ የሚደርስበት ሀራስመንት ማሸማቀቅ ማለት ነው። እንኳን በአንድ ሀገር የኖረ አካል ኃይል ይቅርና ከሌላ ሀገር ሊወር የመጣ ኃይል እንኳን ሊያደርገው የማይገባው አጸያፊ ነገር ሁሉ በህብረተሰባችን ላይ ፈጽመዋል። እነዚህ ሰዎች ሆን ብለው ይህ ህዝብ ቀና ብሎ እንዳያያቸው እንደገና ደግሞ ለብዙ ዘመናት ቀና ብሎ እንዳይነሳ ኢኮኖሚካሊ የማድቀቅ ሞራሊ የማዳሸቅ አላማ ይዘው ነው እየሰሩ ያሉት። ይሄ ነው እየተፈጸመ ያለው ማለት ነው። ለእርዳታ የመጣን እንኳን የተረጂዎችን እንትን አይቀራቸው የግለሰቦች ንብረት እዚህ ንፋስ መውጫ የሰማሁትን አንድ ነገር ብነግርህ የሴቶችን ቀለበት ከጆሯቸው ያለውን ወርቅ ቀለበታቸውን ሀብል ትንንሽ ነገር አንድ ሰው የገለጹትን ብነግርህ ካልስ እንኳን አይቀራቸውም ነው። ካልስ በጣም የወረደ ነገር ነው። እና ሁሉን ነገር አላማቸው አንዳንዱ ነገር ሊጠቅማቸው ይችላል፣ ነገር ግን የማይጠቅማቸውንም ሰዎቹን ለማራቆት ለማድሄት ስለሆነ እንደ አላማ ይዘው እየሰሩ ያሉት። ከቤት እቃ ትንንሽ እቃ ሳይቀር የሚዘርፏቸው አሉ፣ በተለይ ከተሞች አካባቢ ላይ ማለት እና ይሄ ወራሪ ኃይል እያደረሰ ያለው ጥፋት ኢኮኖሚያዊ ነው፣ ፖለቲካዊ ነው፣ ማህበራዊ ነው። በድምሩ ሁሉን አቀፍ ውድመት፣ ሁሉን አቀፍ ጥፋት በህብረተሰባችን ላይ እየፈጸመ ነው ብሎ በድፍረት መናገር ይቻላል። ይሄ በመረጃ የተደገፈ ነው፣ እንደው ዝም ብሎ በጥቅሉ የሚነገር ነገር አይደለም ማለት ነው። በዚህ ልክ ታዲያ የአማራ ህዝብ የአሸባሪውንና ወራሪውን
የትህነግ ቡድን ጥፋት ከቀደመ ታሪኩ እስካሁን ድረስ እየፈጸማቸው ያሉትን ጥፋቶች እንደዚሁም ደግሞ የመረረ የአማራ ህዝብ ጥላቻ ምን ያክል ተረድተናል ብለው ያስባሉ? በተግባር ላይ ተመስርቶ ሲታይ እንግዲህ የአማራ ህዝብ በጠቅላላ በኢትዮጵያዊነቱ ያለው አመለካከት አለ። ስለ ኢትዮጵያ ያለው አመለካከት በጎ የሆነ አመለካከት። ከዚያ አኳያ የትግራይን ህዝብ የሚመለከትበት የራሱ የሆነ በጎ የሆነ አመለካከት አለ። እነዚህ ጥፋት ይፈጽማሉ፣ እንደዚህ ነው። አሁን የወራሪ ኃይል አላማው አገራችንን ኢትዮጵያን ማፍረስ፣ ህዝባችንን ማዋረድ፣ ንብረታችንን ዘርፎ ትግራይን በተዘረፈ ሀብት እና ንብረት ለመገንባት አልሞ ነው እየተንቀሳቀሰ ያለው የሚለው ለህብረተሰቡ ሲገለጽ እንትን ሲል አንዳንዱ ለማመን ይቸገራል። አስቀድሞ ይህን ለማድረግ እየተንቀሳቀሱ መሆኑ በሚገለጽበት ጊዜ አሁን ይህንን የደረሰበት እየተገነዘበው ነው ብዬ አምናለሁ። ተገንዝቦታል፣ ምን እየሰሩ እንደሆነ በአይኑ እያየ ስለሆነ። በሌላ መልኩ ግን በሌላው አካባቢ ወራሪው ኃይል ባልደረሰበት አካባቢ ያለው ህብረተሰብ ግንዛቤው ገና ብዙ ስራ የሚጠይቅ ነው። ይሄ ኃይል በዚህ ደረጃ ጨክኖ ሰብአዊ ማቴሪያላዊ ማለት ቁሳዊ እና ሞራላዊ በደል በአማራ ህዝብ ላይ እያደረሰ መሆኑን ገና በሚገባው ደረጃ እየተገነዘበ ነው የሚል እምነት የለኝም። ይሄ ኃይል ስር በወጋ መንገድ በአማራ ህዝብ ላይ ጥፋት ለማድረስ ብሎም በሌሎች የኢትዮጵያ ህዝቦች ላይ ደግሞ ሲደርስ በመላው ኢትዮጵያ ላይ ሊያደርስ ያሰበው የጥፋት መጠን በሚገባው ልክ ግንዛቤ ተይዟል የሚል እምነት የለኝም። በሚገባው ልክ ግንዛቤ እየተያዘበት ያለው እነዚህ ወረራ የተፈጸመባቸው አካባቢዎችና በአማራ ክልል እንዲሁም ደግሞ በአፋር ክልል በገባባቸው አንድ አራት አካባቢ የሚደርሱ ወረዳዎችና ሌሎች አጎራባች ወረዳዎች ተመሳሳይ ፍዳቸውን እያዩ ነው። የአፋር አካባቢዎች ማለት ነው። በእነዚህ አካባቢዎች ማንነቱ ታውቋል፣ እያደረሰ ያለው ጉዳት ታውቋል። በሌሎቹ አካባቢዎች ላይ ይሄ ኃይል ዝም ብሎ እንደ አንድ ፖለቲካዊ ስልጣን ለመያዝ የሚፈልግ አይ አገር ለማስተዳደር በወታደራዊ በጦርነት በኩል አድርጎ ስልጣን ለመያዝ የሚሞክር አድርጎ የሚመለከት ሰውም ሊኖር ይችላል። አንዳንድ ጊዜ በብልጠት እኛ ጠባችን ከብልጽግና ጋር ነው ከአመራሩ ጋር ነው ሲለው የሚታለልም ሊኖር ይችላል። ነገር ግን እውነታው የብልጽግና ወዳጅም ሆነ የብልጽግና የሚጠላ ሰውም ቢሆን ምረት አልተደረገለትም። ምክንያቱም እንደ ህብረተሰብ አማራን በጠላትነት ፈርጆ ይሄንን ደግሞ በቲዮሪ በአጠቃላይ ፕሮፓጋንዳ ሳይሆን በተግባር ስራ ላይ እየዋለው አንድ ምሳሌ ልንገር። አሁን ንፋስ መውጫ ገቡ፣ ጥቂት ቀን ነው የቆዩት። ንፋስ መውጫ ያለውን ሰብስቴሽን ሆስፒታሉ ሙሉ በሙሉ ባዶ አደረጉት። ሙሉ በሙሉ ሰብስቴሽኑን ነቅለው ነው የወሰዱት። ነቅለው ይሄ ለሁለት ዓላማ ነው። አንደኛው ይህንን ህብረተሰብ ማዋረድ፣ መብራት እንዳያገኝ ማድረግ ነው። በሌላ መልኩ ደግሞ ያንን ወስዶ ትግራይን ለመገንባት ላሰቡት እንትን ጥቅም ላይ ለመዋል ነው። የትምህርት ቤት እቃዎች ትምህርት ቤቱ አልተዋጋቸው፣ ህብረተሰቡ አልተዋጋቸው። ነገር ግን እንደ ህብረተሰብ በደመኛ ጠላትነት ስለያዙት እየፈጸሙ ያሉት አሰቃቂ ሁኔታ ነው። ዝም ብሎ የጠረጠሩትን ወጣት ይቃወመናል ብሎ የሚያስቡትን ነው እኮ የሚገሉት። እና በዚህ ልክ ግንዛቤ ሲደርስበት ነው የኛ ህብረተሰብ እየተገነዘበ ያለው። አሁን ወልዲያ ከተማ ውስጥ የደረሰውን ጥፋት መቼም ከወልዲያ ህዝብ በላይ ማንም ሊያውቀው አይችልም።
ላሊበላ፣ ሰቆጣ፣ ሌሎች መርሳ እና ሙጃ፣ ገሸና፣ ፍላቂት፣ የመቄት ወረዳዋና ከተማ፣ እነዚህ አካባቢዎች በከተሞቹ ምን እንደተፈጸመ አሁን ህብረተሰቡ እየተገነዘበ ነገር ግን ይህን ጎጃም አካባቢ ይመለከተዋል። ያልተወረረው የደቡብ ጎንደር አካባቢ፣ ያልተወረረው የማዕከላዊና የሰሜን ጎንደር አካባቢ፣ ያልተወረረው የደቡብ ወሎ የሰሜን ሸዋ አካባቢ፣ የኦሮሞ ዞን አካባቢ ይህን በምልክ በልኩ እንትን ብሏል፣ ተበሳጭተዋል። አሁን ከጊዜ ወደ ጊዜ እየገባው እየመጣ ነው። ነገር ግን ይሄ ወራሪ ኃይል ሊያደርስ የሚችለው ጉዳት መታወቅ ባለበት ልክ፣ መገንዘብ ባለበት ልክ ህብረተሰቡ ገና አልተገነዘቡም። ይህን ወራሪና ተስፋፊ ኃይል ለመመከት የኢፌዴሪ መከላከያ ሰራዊት ከሌሎች ክልሎችም የተውጣጡ የወገን ጦር፣ ሚሊሻ፣ ወጣቶች በጋራ ክተት በተባለው መሰረትም ወደ ግንባር እየከተቱ እየተፋለሙት ጠንካራ የሆነ መልሶ ማጥቃትም እርምጃ እየወሰዱ ይገኛሉ። በርካታ አካባቢዎችንም እያስለቀቁ እንደሆነ መረጃዎች እየወጡ ነው እና በዚህ መንገድ ከቶ መግባቱ ወይም ደግሞ ህዝቡም እንደ ህዝብ በነቂስ ወደ ግንባር መትመሙ የተሻለ ውጤት በማምጣት በኩል አሸባሪውን ቡድን በአጭር ጊዜ ለመደምሰስ የተያዘውን እቅድ ከማሳካት አንጻር ምንድን ነው እያስገኘ ያለው ውጤት ማለት ይቻላል? እንደተባለው የአገር መከላከያ ሰራዊት ትልቁን ሸክም ተሸክሞ ከፍተኛ ፍልሚያ እያካሄደ ነው ያለው። በእውነቱ ለኢትዮጵያ ሀገሩ የሚከፈለውን ዋጋ እየከፈለ ነው ያለው። እሱን በመደገፍ ደግሞ የአማራ ክልል ልዩ ኃይል ሚሊሻዎች፣ ሌሎች ታጣቂ ቡድኖች እንደዚሁም ከሌሎች ከኦሮሚያ፣ ከደቡብ፣ ከአፋር፣ ከጋምቤላ፣ ከቤንሻንጉል፣ ከሶማሌ፣ ከሲዳማ፣ ከሌሎች ክልሎች በጠቅላላው ከሀገሪቱ ሌሎች ክልሎችም ከመከላከያ ሰራዊቱ ጎን ተሰልፎ ይህንን አጥፊ ኃይል ለመደምሰስ ከፍተኛ እንቅስቃሴ እየተደረገ ነው ያለው። ይሄ በሁለት መልኩ፣ በአንድ መልኩ ቀጥታ እነዚህ ታጣቂዎች በግንባር በመሰለፍ፣ በሌላ መልኩ እንደገና ደግሞ መከላከያ ሰራዊትን ለማጠናከር በምልምልነት ወደ ውትድርና ማሰልጠኛ ተቋማት በመግባት የኢትዮጵያ ሕዝቦች ምናልባትም ይሄ ኃይል ኢትዮጵያ የምትባለውን አገር ለመበታተን አስቦ እየተንቀሳቀሰ እግር መንገዱን ግን በውጤቱ ያልፈለገው ውጤት እየመጣ ነው ያለው። በአንድ ላይ በህብረት ኢትዮጵያውያን ዳር እስከ ዳር እንደተለመደው ከታሪክ እንደምንማረው አገራቸውን የሚጎዳ ነገር የሚጎዳ ወራሪ ኃይል በሚመጣበት ጊዜ የውጭ ወራሪ ኃይል ሲመጣ እንደሚተባበሩት እንደሚፈጥሩት ህብረት አሁንም ይህንን ህብረት ፈጥረው ይሄኛው የአገር ውስጥ ወራሪ ኃይል ቢሆንም የአገር ውስጥ አጥፊ የራሱን አገር ላጥፋ ብሎን አቅዶ የሚንቀሳቀስ ኃይል እኔ ያላስተዳደርኳት ሀገር ትፍረስ ብሎ ወስኖ እየተንቀሳቀሰ ያለን ኃይል ለመፋለም በእውነቱ የሚያስደንቅ እንቅስቃሴ ተጀምሯል። ይሄ የበለጠ ተጠናክሮ መቀጠል አለበት። ይሄ በተበተነ ሳይሆን በተጠናከረ መንገድ፣ በተደራጀ መንገድ መቀጠል ይኖርበታል። ይሄ እስከሆነ ድረስ ይህን ኃይል አሁን ያለ የሌለ ኃይሉን ይዞ ነው እየተተለተለ ለወረራ የሚንቀሳቀሰው። ከሞላ ጎደል የትግራይን ህዝብ በተሳሳተ መንገድ አነሳስቶታል ማለት ይቻላል። የትግራይ ወጣቶች ይህንን ኃይል በውድም በግድም ተከትለው ወደ ጦርነት ውስጥ ገብተዋል ማለት ይቻላል። ይህንን ግብስብስ ኃይል በመደምሰስ አገራችን ወደ ሰላም እንድትመለስ፣ ወደ ተረጋጋ ሁኔታ እንድትመለስ ለማድረግ ይህ አይነቱ ህዝባዊ ንቅናቄ በእጅጉ አስፈላጊ ነው። ነገር ግን በጠቅላላ ንቅናቄ ብቻ ይሄ ጠላት አይመለስም። ወጣቱ ወታደር መሆን አለበት። ውትድርና መሰልጠን መቻል አለበት። በተለይም ደግሞ ቁጥር አንድ የአገር መከላከያ ሰራዊትን ለማጠናከር ወጣቱ ተመዝግቦ ሰልጥኖ ተደራጅቶ መዋጋት መቻል አለበት።
ይሄ ኃይል ፖለቲካዊ መሰረት ኢትዮጵያ ውስጥ የለው። በፖለቲካሊ በኢትዮጵያ ህዝብ እንቅር ተደርጎ የተተፋ ኃይል ነው። ፖለቲካዊ መሰረት የለውም ማለት አሁን በወታደራዊ ጀብደኝነት ነው፣ በጉልበት ነው ለማንበርከክ እየሞከረ ያለው። ይህንን ኃይል በወታደራዊ ኃይል የኢትዮጵያን ህዝቦች ለማንበርከክ የሚያደርገውን ጥረት ማምከን የሚቻለው በወታደራዊ ኃይል ነው። ፖለቲካው እንደተጠበቀ ሆኖ በወታደራዊ ኃይል ነው። ስለዚህ ወጣቱ በወታደራዊ መስክ ስልጠና ወስዶ በተደራጀ መንገድ መሰለፍ መቻል ይኖርበታል ማለት ነው። በየአካባቢው ወጣቶች እያደረጉት ያለውን እንቅስቃሴ ድጋፍ፣ ጸጉረ ልውጦችን ተከታትሎ በማጋለጥ በመያዝ እንደዚሁም ደግሞ ወደ ግንባር ሄዶ በመፋለም እና አስፈላጊ የሆኑ የድጋፍ ቁሳቁስ በማቅረብ በኩል እያደረጉት ያለውን ድጋፍስ እንዴት ነው የሚገልጹት? በጣም አመሰግናለሁ ይህን ጥያቄ ስለጠየከኝ። የታዘብኩትን ለማብራራት ምድል የሚሰጠኝ ስለሆነ በጣም አመሰግናለሁ። እንግዲህ በዛኛው በወሎ መስመር እስከ ቆቦ ድረስ ተንቀሳቅሽ ያለው ይሄ ጦርነቱ እየተካሄደን በአካባቢው ነበርኩኝ። ሰሞኑ ደግሞ ይሄ በዚህኛው በጋይንት በኩል የነበረውን እየተከታተልኩ ነው ያለሁት። በዚህ በሰሜን ጎንደር በኩል ያለውንም የውጊያ እንቅስቃሴ እየተከታተልኩ ነው ያለሁት። ወጣቶች በከተሞች አካባቢ ተደራጅተው ሰርጎ ገቦችን ለመለየት ይዞ ለሚመለከተው ለማቅረብ እያደረጉት ያለው ጥረት የሚያስመሰግን ነው፣ ጥሩ ነው። እንደዚሁም ደግሞ በጠላት ላይ ከጊዜ ወደ ጊዜ በጠላት ላይ ያላቸው ጥላቻ እየጨመረ መምጣቱ ይህም መበረታታት ያለበት ነገር ነው። በሌላ መልኩ ግን ጥንቃቄ መደረግ ያለባቸው ጉዳዮች አሉ። በእውነቱ ነገር አሳሳቢ የሆኑ ጉዳዮች ምንድነው? ወጣታችን የክልላችን ወጣት በአግባቡ የተደራጀ አይደለም፣ የተበተነ ነው። ጠላት መጣ ሲባል በስሜት ተነሳስቶ የመሰለውን ነገር አስተዋጽኦ የመሰለውን ነገር ለማበርከት ጥረት ያደርጋል። ነገር ግን ልብ ማለት ያለበት ይሄ ጥሩ ነገር ሆኖ እያለ ልብ ማለት ያለበት ከውስጡ ጠላት አስርጎ ያስገባቸው ለጠላት የሚሰሩ እና ሌላው ቀርቶ የመከላከያ ሰራዊት እንቅስቃሴ በወጣቶቹ እንቅስቃሴ እንዲስተጓጎል እርስ በርስም በወጣቱ ውስጥ ቅራኔ እንዲፈጠር የአካባቢው አመራርና በወጣቱ መካከል አለመግባባት እንዲፈጠር በህብረተሰቡና በአካባቢው የመንግስት የጸጥታ ኃይል ወይም ደግሞ የፖለቲካ አመራር ጋር አለመግባባት እንዲፈጠር ከፍተኛ ስራ ነው የሚሰሩት። አንድ ምሳሌ ላንሳል። መርሳ አካባቢ የመከላከያ ሰራዊት ገና ጦርነቱ ከወልዲያ በስተሰሜን በኩል እየተካሄደ እያለ አካባቢው ሲያያዝ የመከላከያ ሰራዊት እቃ ከዛ ወደዚህ ያንቀሳቅሳል። ያው በጦርነት ጊዜ ብዙ ነው ሎጂስቲክሱ፣ ወደ አንድ የሚሄዳለ ወደ ሌላ የሚመለስ ይኖራል። እንዲህ አይነት ነገሮች እንቅስቃሴዎች ነበሩ። ወጣቶቹ የመከላከያ ይዞት የሚሄደው እቃ እየወጣ መስሏቸው ለምን ይወጣል ወዴት ነው የሚሄደው ብለው በቀናነት በበጎነት አስቆሙት። ይህንን ከውስጥ ሆነው የሚያባበሱ ሰዎች የጠላትን ተልእኮ ይዘው የመከላከያን እንቅስቃሴ ለማስተጓጎል አስበው አልመው የሚሰሩ ነበር። እነዚህ ሰዎች በኋላ ነገሩ ለመግባባት ተሞከረና በመከላከያም ጠንከር ብሎ ሁኔታው እያሳሰበው ስለመጣ እንዲለቀቅ ተደረገ። ጠላት መርሳን በሚከታተል በሚቆጣጠርበት ጊዜ እነዛ ቀንደኛ አስተባባሪ ሆነው ለወገን አስበው በጠላት ላይ እንደተነሱ አድርገው ወጣቱን ሲያንቀሳቅሱ የነበሩት እነሱ የተደራጁ ናቸው። ሌላው ወጣት አልተደራጀም። ወጣቱ ለበጎ ነው የሚንቀሳቀሰው። እነሱ ግን መሰሪ ተንኮላቸውን ይዘው የመከላከያን እንቅስቃሴ መከላከያን የራሳችን ወጣት እንዲዋጋው ለማድረግ ሲሰሩ የነበሩት ሰዎች ጠላት ቦታውን በሚቆጣጠርበት ጊዜ
የጥላት ወኪል ሆኖ ያካባቢ ወኪል ሆኖ ሲንቀሳቀሱ ነበር። ይሄ ምንድነው የሚያመለክተው? ወጣቱ አስቦ በደንብ ዙሪያ መለሱን አይቶ ተደራይቶ እርስ በርሱ ተዋውቆ እንደገና ደግሞ የዝ ሰንሰለት ኑሮ ከመንግስት ጋር ተሳስሮ ካልሰራ በስተቀር ለጥላት መጠቀሚያ የሚሆንበት ሁኔታ እንዳለ በተግባር የተመለከተ ነው ማለት ነው። ባለፉት ጊዜያት ወጣቱ ዋናው መመካከር ያለበት እንዴት አድርገን መከላከያ ሰራዊት እናጠናክረው፣ እንዴት አድርገን ልዩ ኃይላችንን እናጠናክረው፣ እንዴት አድርገን ሚሊሻችንን እናጠናክረው። ይህን ምልበት ምክንያት ምንድን ነው? ጠላት ተደራጅቶ ሰልጥኖ ታጥቆ ነው ጥፋት እየፈጸመ ያለው። ጠላትን በመፈክር መመለስ አይቻልም። ጠላትን መመለስ የሚቻለው ወታደራዊ ስልጠና ወስዶ ተደራጅቶ የስራ ክፍፍል አድርጎ እንደገና ደግሞ ጠንካራ የእዝ ሰንሰለት መስርቶ ካልሆነ በስተቀር ይሄኛው አንዳንዱ አካሄድ ጥሩ የሰራ እየመሰለው ለስርዓት አልበኝነት፣ እርስ በርስ ለመበላላት፣ እርስ በርስ ለመነቋቆር፣ እርስ በርስ ለመጠራጠርና በህብረተሰባችን ውስጥ አንድነት እንዳይፈጠር እንቅፋት የሚሆኑ ነገሮች ስላሉ ከነዚህ ጉዳዮች ላይ መንቃት አለበት። ይሄን ለማድረግ መደራጀት አለበት። አሁን ሌላ ሰው እየሞተ ነፃ ሊያወጣው የሚችል የለም። ሁሉም ህብረተሰብ የሚችለውን ማድረግ አለበት። ወጣቱ የሚችለው አንዱ የሚችለው ወታደር መሆን ነው፣ መዋጋት ነው ማለት ነው። ሰልጥኖ መዋጋት አለበት። አሁን በገፍ መግባት አለበት ወጣቱ ማለት ነው። በየአካባቢው በገፍ መሰለፍ አለበት። የመከላከያ ሰራዊት ነው አሁን ለህዝባችን መድህን እየሆነ ያለው፣ ሁሉም በርደን ተሸክሞ ያለው የአማራ ህዝብን ለማዳን ከየትኛውም የአገሪቱ ጫፍ ከዳር እስከ ዳር መጥቶ አብሮ ተሰልፏል። እየሞተ ነው፣ መስዋዕትነት እየከፈለ ነው፣ በመከላከያ ሰራዊት አማካኝነት፣ በሚሊሻነት፣ በልዩ ኃይልነት። ይሄ መሰሪ የሆነ ኃይል ውስጣዊ አንድነት እንዳይኖረንም ጭምር በመስራት ነው ጠላትነቱን የሚያረጋግጠውና እኛ እንድንዳከም የሚሰራውና ይህንን መገንዘብ በጣም አስፈላጊ ነው የሚል እምነት ነው ያለኝ። ጥሩ። የአሸባሪውና ወራሪው ቡድን ከህፃናት ጀምሮ ሰፊ የህዝብ ንቅናቄ ፈጥሮ ወረራ፣ ውድመት እየፈጸመ ነው የሚገኘው። አንዱ ይጠቀምባቸዋል የሚባሉት የተለያዩ ማደናገሪያዎችን ነው። ከዚህ ባለፈም እንደገና በዓለም አቀፍ የረድኤት ድርጅቶች አማካኝነት የሚመጡ አልሚ ምግቦችን ጭምር ለዚህ ጦርነት ዓላማ እየዋለ እንደሆነ የተለያዩ ቁሳቁስም ጭምር እየተጋለጠ ይገኛል። እና ከዚህ አንጻር ማን ምን ማድረግ አለበት ይላሉ? በአገሪቱ ውስጥ ላለፉት 27 ዓመታት ሁሉን ነገር ተቆጣጥሮ አገሪቱን በመመዝበር ጥቂት ቢሊዮነሮችን እርስ በርሳቸው በኔትወርክ ተሳስረው አገሪቱን በመዝረፍ ከፍተኛ ተጠቃሚ የሆነ ቡድን አለ። ይህ ጥቅም ነው። ይህን ጥቅም ለማስከበር ሲል ነው እየተንቀሳቀሰ ያለው። በዚህ ሀገር ከቻለ መልሶ ወደ ስልጣን መምጣት ነው። ምንም እንኳ የኢትዮጵያ ሕዝብ አንቅሮ ቢተፋውም በወታደራዊ ኃይል አንበርክኮም ቢሆን ወደ ስልጣን የሚመጣበት መንገድ ካለው ወደ ስልጣን መምጣት ነው አላማው። እየተዋጋ ያለው ለዚህ ነው። ይሄ ካልተሰካለት ደግሞ አገሪቱ እንድትፈርስ፣ እርስ በርሱ እንዲበላላ፣ በተለይም ደግሞ አደራጅቶ ጠፍጥፎ የሰራቸው ድርጅቶች አሉ። እነዚህም በየቦታው ቀውስ እንዲፈጥሩ በማድረግ አገሪቱ ወደ ቀውስ ውስጥ ገብታ መንግስት አልባ ሁና በዚህ አጋጣሚ እሱ የሚዘርፈውን ዘርፎ የራሴ የሚለውን ክልል ወደ አገርነት ቀይሮ ኢትዮጵያ የምትባለው ሀገር የማያቋርጥ ትርምስ ውስጥ እርስ በርስ መበላላት እንዲመጣ አልሞ እየሰራ ያለ ኃይል ነው። ስለዚህ ይህ ኃይል የጊዜ ጉዳይ ካልሆነ በስተቀር ቁጥር አንድ ሀገር ማፍረስ ነው። ቁጥር ሁለት በኢትዮጵያ ውስጥ እኔ ለኝ ሀያል ሌሎቻችሁ
ከኔ በታች ናችሁ ብሎ አንበርክኮ ከቻለ አንበርክኮ የሚፈልገው ማድረግ፣ ሶስተኛው ማለት ህዝባችንን አዋርዶ ክብሩን ዝቅ አድርጎ፣ በሶስተኛ ደረጃ በደረሰበት ሁሉ ሀብት በመዝረፍ ትንሽም ትልቅም ሳትል በመዝረፍ በተዘረፈ ሀብት የኔ የሚለውን ትግራይን ለመገንባት የሚንቀሳቀስ ኃይል መላው ህብረተሰብ ቁጥር አንድ መገንዘብ ነው። ጠላት የሚያደርሰው ውድመት ሂውጅ ነው ማለት በጣም ትልቅ ነው። ለዚህ ለጥፋት አላማው ብዙ ሰው አሰልፏል። ለጥፋት አላማው የትግራይ ወጣቶች እንደ ቅጠል እንዲረግፉ እያደረገ ነው። የጊዜ ጉዳይ ካልሆነ በስተቀር ይህ ሁሉ ይገለጣል። እንደ ቅጠል እንዲረግፉ በየጦር ግንባሩ እያደረገ ነው ያለው። የማታ አተረፈባይ አጉዳይ መሆኑ አይቀርም ይሄ ኃይል። ይህን እንዲሆን ግን መላው የኢትዮጵያ ህዝብ ቁጥር አንድ የዚህ ኃይል የጥፋት ፍላጎትን በአግባቡ መገንዘብ አለበት። ሁለተኛ መገንዘብ ብቻ በቂ አይደለም። ይህን ኃይል ከጥፋት እንዲገታ ለማድረግ መከፈል ያለበትን ለመክፈል ሁሉም በአንድ ቃል አሁን እየተፈጠረ ያለው መንፈስ ወደ አንድ ጠንካራ ኃይል መሆን አለበት። በሶስተኛ ደረጃ የመዋጋት አቅም ያለው ትውልድ ወጣቱ ይህንን ኃይል ለማስወገድ ለማጥፋት ወደፊትም የኢትዮጵያ ስጋት የማይሆንበት ደረጃ ላይ ለማድረስ መወሰን አለበት። ተባብሮ የሚደረገው ነገር ለማድረግ መንቀሳቀስ አለበት የሚል እምነት አለኝ። ሌላው ደግሞ በገንዘቡ መደገፍ ይኖርበታል፣ በሞራል መደገፍ ይኖርበታል። ይሄ በሚሆንበት ጊዜ ይሄ አጥፊ ኃይል በአጭር ጊዜ እንዲወገድ ማድረግ ይቻላል። ተመልካቾቻችን በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን ወደ እናንተ እየደረሰ ያለውን ወቅታዊ ዝግጅታችንን ነው። ትኩረት ያደረግንባቸው ነጥቦች ደግሞ አሸባሪው የትህነግ ቡድን ለምን አማራን አምርሮ ይጠላል፣ በዚህ የመረረ ጥላቻው ልክ የአማራ ህዝብ ተገንዝቦስ ምን አይነት አጸፋዎችን መውሰድ አለበት የሚሉትንና የአሸባሪና አውዳሚውን ቡድን ጥፋቶች ለዓለም አቀፉ ማህበረሰብ በማሳወቅ በኩል ምን መደረግ አለበት የሚሉና ተያያዥ ጉዳዮች ላይ ነው። እዚህ አብረውን ቆይታ እያደረጉ ያሉት ደግሞ የጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትሩ አቶ ገዱ አንዳርጋቸው ናቸው። ዝግጅታችን ይቀጥላል። አሁንም አብራችሁን ሁኑ። ለዓለም አቀፉ ማህበረሰብ በማሳወቅ በኩል እስካሁን መጠነ ሰፊ የሆነ የጦር ወንጀል እየፈጸሙ የዘር ጭፍጨፋ የነ ማይካድራን በቅርቡም በአፋር ክልል ላይ የፈጸሙትን ማስታወስ እንችላለን። ለዘመናት የፈጸሟቸው ውድመቶች እንዳሉ ሆኖ ማለቴ ነው። እነዚህንና ሌሎችን ጥፋቶቹን ለዓለም አቀፉ ማህበረሰብ በአግባቡ ከማሳወቅ አንጻርስ ምንድን ነው መሰራት ያለበት? እንግዲህ ምንድን ነው ለዓለም አቀፉ ህብረተሰብ የመጀመሪያው ጉዳይ የተፈጸመው ነገር ምንድን ነው? በየአካባቢው የተፈጸሙትን ነገሮች ሪከርድ ማድረግ ያስፈልጋል። ትንሽም ትልቅም ሳይባል ያንን ሪከርድ የተደረገውን የጠፋውን ጥፋት በእውነት ላይ ተመስርቶ ሳያጋንኑ ዝም ብሎ የፈጠራ እንትን ሳይሆን እውነታውን ለዓለም ህብረተሰብ ማሳወቅ ያስፈልጋል ማለት ነው። በበቂ ሁኔታ ይሄ ኃይል እያደረሰ ያለውን ጉዳት፣ እያጠፋ ያለውን፣ እየፈጸመው ያለው የአውዳሚ እንቅስቃሴ በአግባቡ አይደለም ለውጩ ለማስረዳት ይቅርና የሌላው ህዝባችን በሚገባው ልክ አልተገነዘበው። አሁን የራሱ ወገኖች ከጎኑ እየደረሰባቸው ያለውን ጉዳት በአግባቡ ተገንዝቧል የሚል እምነት የለኝም። ጥልቅ ነው የጥፋቱ መጠን፣ ጥልቅ ነው። አሁን ለምሳሌ ሰሜን ወሎን መልሰን ለመገንባት 5-7 ዓመት መልሰው እንትን አይልም፣ አይበቃም። የደረሰው ውድመት ጥልቅ ጥፋት ነው የተፈጸመው። ይሄ ጥልቅ ጥፋት ተፈጽሟል ስንል ምን ማለት ነው? በህብረተሰባችን ሞራል ላይ የደረሰው ጉዳት፣
በንብረት ላይ የደረሰው ውድመት የመንግስትም የግለሰቦችም በመሰረተ ልማት ላይ የደረሰው ውድመት ይሄንን መልሶ ወደ ነበረበት ለመመለስ አመታትን ይፈጃል። የመጀመሪያው የኢትዮጵያ ህዝብ ማወቅ አለበት ማለት ነው። በሁለተኛ ደረጃ ይህንን የሆነውን የተደረገውን ድርጊት በተለያየ መንገድ ሳይጋነን ሳይንኳሰስ ለዓለም ህብረተሰብ ማሳወቅ ያስፈልጋል ማለት ነው። ይሄ ለዓለም ህብረተሰብ የማሳወቁ ጉዳይ በመንግስት መዋቅር ብቻ አይደለም ሆነ ያለበት፣ ምሁራኖች፣ የሚዲያ ባለሙያዎች፣ ሌሎች የጥናትና ምርምር ድርጅቶችና ግለሰቦች ለዓለም ማሳወቅ መቻል አለባቸው። ባለፈው ያነሳኸው በማይካድራ የተፈጸመው፣ አሁን አፋር ላይ የተፈጸመው፣ በአማራ ተወላጆች ላይ በተለያዩ ክልሎች እየተፈጸመ ያለው አሰቃቂ ሁኔታ ከበቂ በላይ ነው። በሂውማኒቲ ላይ እየተፈጸመ በስብዕና ላይ እየተፈጸመ ያለው ወንጀል ቢያንስ የዚህ ወራሪ ኃይል እንቅስቃሴ ኢፍትሃዊ የሆነና እውነተኛ ባህሪው አሁን ምንም ምክንያት በሌለው በሌላ አካባቢ ላይ እየፈጸመ ያለው፣ ሌላው ቀርቶ ትግራይ ውስጥ ተፈጸመ የተባለውንስ ማን ነው የፈጸመው ብሎ ጥያቄ እንዲነሳ የሚያደርግ ሁኔታዎችን ማስገንዘብ የሚያስፈልግ ይመስለኛል። እየተፈጸመ ያለው በጣም አሰቃቂ የሆነ ነገር ነው። እኔ አንዳንዱን ነገር እዚህ አልናገረው። የሚያሸማቀቁ ነገሮች፣ የሚያሳፍሩ ነገሮች ናቸው እየፈጸሙ ያሉት። ትግራይ ውስጥ ተፈጸመ እያሉ ፕሮፓጌት ሲያደርጉት የነበረውን እነሱ በብዙ ጥፍ አማራ ክልል፣ አፋር ክልል ውስጥ ፈጽመውታል። አይታል የህፃናት አስከሬ እንዴት ተበጣጥሶ እንትን እንደ አፋር ክልል ውስጥ ሆን ተብሎ ታቅዶ ነው የተሰራው። ያ በአጋጣሚ አይደለም። አማራ ክልል የተለያዩ ቦታዎች ላይ ቅድም በዘረዘርኳቸው አካባቢዎች ላይ ከፍተኛ በደል ተፈጽሞ በአማራ ክልል ብቻ ከግማሽ ሚሊዮን በላይ ዜጎች ሀብትና ንብረታቸውን ጥለው ተፈናቅለዋል፣ ወደ ሌላ አካባቢ ሄደዋል። ከግማሽ ሚሊየን በላይ ይህ እንግዲህ እስከ ባለፈው ሳምንት የነበረ ዳታ ነው። ይህ እየጨመረ ነው የሚሄደው። ካልተገታ በስተቀር ይህ ኃይል በክልላችን የሚደርሰው ሰብአዊ ቀውስ፣ በሀገራችን ላይ የሚደርሰው ውጥንቅጡ የወጣ ችግር ለመገመት የሚያስቸግር ነው። ምክንያቱም በአረመኔነት ስለሆነ እየፈጸመ ያለው እና ሁሉም ህብረተሰብ ይህን ተገንዝቦ የሚጠበቅበትን ለመወጣት መዘጋጀት አለበት ማለት ነው። ይህን ካደረግን ደግሞ የኃይል አቅም የለውም። ጊዜያዊ የሆነ ሙቀት ተሰምቶታል። ወጣቱን በልህ የትግራይን ወጣት በልህ አነሳሱ እንትን ብሏል። ነገር ግን አሁን እየመጣ እየተቀበረ ያለው ሰሜን ወሎ ውስጥ ነው። እንደ ቅጠል እየረገፈ ነው ያለው። ደቡብ ጎንደር ውስጥ ነው። ሰሜን ጎንደር ውስጥ ነው። አፋር ውስጥ ነው። የትግራይ ወጣት መቃብር እየሆነ ነው። ይሄ አካባቢ የሚገርም ነው። የሚያልቀው ወጣት ብሎ ብሎ ይሄ ጉዳት ወደ ህዝቡ መድረሱ አይቀርም። ረጅም ጊዜ በዚህ መንገድ ይሄ ኃይል መጓዝ አይችልም። ሀፊት መከላከያና ሌሎች ኃይሎች ይመቱታል። ከኋላ እነሱ ይችን ስራ የሚሰራ የሚያፈገፍግን የሚመታ ኃይል አሰልፈው ነው የሚያዋጉት። በዚህ ምክንያት ከሁለት አቅጣጫ የሚመታ ወጣት ነው የትግራይ ወጣት ያለው፣ እያለቀ ያለው። በእርግጠኝነት መናገር የሚችለው እነዚህ የጠላት ኃይል የገባባቸው አካባቢዎች የጠላት መቃብር እየሆኑ ነው ያሉ። ይህንን የመቅበሩ ሁኔታ ማፋጠን ያስፈልጋል ማለት ነው። በተለያዩ አካባቢዎች የወራሪው ቡድን በገባባቸው አካባቢዎች ላይ ከባድ እርምጃ መወሰድ ሲጀመር
የተለያዩ የተበጣጠሱ ቡድኖች በተለያየ አቅጣጫ እየገቡ እንደሆነ እየተመለከትን ነው፣ እየሰማን ነው። በዚህ መሃልም በርካታ ጀብዱ የሚፈጽሙ በየአካባቢው የሚሊሻ አርሶ አደሮች፣ ወጣቶች አሉ። ከሰሞኑም የክልሉ መንግስትም የአማራ ክልል መንግስት ጥሪ አቅርቧል። በገቡበት ሁሉ አድኖ ህልውናቸው እንዲከስም ማድረግ አለበት። ምክንያቱም አመጣጣቸው ለከፍተኛ ውድመት ነው፣ ለሰብአዊና ለቁሳዊ ውድመት ነው። እንደዚሁም ደግሞ በደረሱበት ሁሉ የቻሉትን ያክል መዝረፍ ማውደም ነው። የመጨረሻ ግባቸው የአማራን ዘሩን ማጥፋት፣ ኢትዮጵያን ማፍረስ ነው። እነዚህ በተገኙበት ሁሉ እርምጃ በመውሰድ ድጋሜ የአማራ ህዝብ የህልውና ስጋት እንዳይሆኑ፣ ለኢትዮጵያ በተመሳሳይ የመፈራረስ ስጋት እንዳይሆኑ የሚችሉበት ደረጃ ላይ ለማድረስ ምን መደረግ አለበት ይላሉ። አሁን ትግራይ አልሄር ይሄ ኃይልኛ እዚህ ነው የመጣ፣ ሊወር ነው የመጣ፣ ሊያወድም ነው የመጣ፣ ሊገል ነው የመጣ፣ ሊደፍር ነው የመጣ። እህቶቻችን፣ እናቶቻችን፣ ልጆቻችን በጠቅላላ ህብረተሰባችን ለማዋረድ የመጣ ኃይል ነው። ለዚህ ኃይል ምን ርኅራኄ ማድረግ ያስፈልጋል? ጠንክሮ መዋጋት፣ መፋለም ያስፈልጋል። ስለዚህ አሁን ህብረተሰቡ የጀመረውን የተነቃቃ ሁኔታ በእውነቱ ለመናገር የሚያኮራ ኢትዮጵያዊነት ወኔ ያላቸው ለመስዋዕትነት ራሳቸውን መስዋዕት ለማድረግ የማይሳሱ አካባቢዎች አሉ። ተደራጅተው ጠላትን ከታጠቀው ከተደራጀው ከመከላከያ ከልዩ ኃይሉ ከመሳሰሉት ባልተናነሰ ሁኔታ በጠላት ላይ ጀግንነት የተሞላበት እርምጃ የወሰዱ ማለት ነው። ይሄ መጠናከር መቻል አለበት። ሴት፣ ወጣት፣ ሽማግሌ፣ አርሶ አደር፣ ከተሜ የሚባል ነገር የለም። በዚህ ጉዳይ ላይ ሁሉም በአንድ መንፈስ በዚህ ምሕረት የለሽ ጠላት ላይ ክንዱን ማሳረፍ አለበት። ሌላ መላው ህብረተሰብ አሁን በሎጂስቲክስ በሚችለው አቅሙ በፈቀደው ያህል ገንዘብ እያዋጣ ነው። በአይነትም በብርም እያዋጣ ነው ያለው። ይሄ ተጠናክሮ መቀጠል መቻል አለበት። ድል የተሟላ ድል እስከምንጎናጸፍ ድረስ ይሄ ከሆነ ይሄ ኃይል መሰረቱ ዋናው የሚያንቀሳቅሰው አይዲዮሎጂካል መሰረቱ ጥላቻ እና ቂም በቀል ስለሆነ በአጭር ጊዜ ውስጥ ደምስሶ ሀገራችን በሰላም ወደ ልማትና ወደ ሌሎች ስራዎች የምዞርበትን ሁኔታ መፍጠር ይቻላል የሚል እምነት አለ። የጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትር አቶ ገዱ አንዳርጋቸው በወቅታዊ ጉዳዮች ላይ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ስላደረጉ በጣም እናመሰግናለን። እኔም በጣም አመሰግናለሁ። የተወደዳችሁ ተመልካቾቻችን፣ ወቅታዊ ዝግጅታችን በዚህ ተጠናቋል። ክተት መክት ለፍትህ ለነጻነት አስማማው በቀለ ነኝ። ጤና ይስጥልን።